سلام تنهي تلني تودر أصلاً نايتو كبراتشو يعني تلفزيون تامل كاشر ما جوتشا أصلاً لساعات ويازنون مرة جا خودن نانت نادر سالن بكر ميام أبيت رسوتشون ناسكدم بعد سهوا كتما يه موتر بسكريت ماشكر كري يتكل كلام مهونم تهجلتا بهجوت يه ورك نكد مسفافات من سه هنوالي تبعلو يه ما تنو أوج لششار تهونم تهجل سوال بعدنا نانت نولد كمشي دوار ساعات سكاللي توس من ساعات كل بتكنا ونزمة جا كلت متوبلاي وتعطوش بقدر ترسر وعلم بعدني بالي درسون يه أوروبا لدرجة كتلو حقريتو يه هذا أوج لي تغنيالج አዲሱ የብሔራዊ ቲያትር ህንጻ ግንባታ ከ1.5 ቢሊዮን ብር በላይ ኪሳራ አድርሷልም ነው የተባለው ረዳት ፕሮፌሰር ሐርቃ ሐርዬ ከዚህ ዓለም በሞት ተለዩ እነዚህ ለሰዓቱ ያዝናቸው መረጃዎች ናቸው አብራችሁን ቆዩ ቻናላችንን ላይክ እና ሰብስክራይብ ማድረግ እንዳዘነጉ በአዲስ አበባ ከተማ የሞተር ብስክሌት ማሽከርከር የተከለከለ መሆኑን ተገለጸ። በአዲስ አበባ ከተማ የጥምቀት በዓልን ምክንያት በማድረግ ከዛሬ ጥቅምት 8 ቀን 2015 ከቀኑ 6 ሰዓት ጀምሮ እስከ ሐሙስ ጥር 11 2015 ዓመተ ምህረት አመሻሽ ሰዓት ድረስ የሞተር ብስክሌት ማሽከርከር በፍጹም የተከለከለ መሆኑን የትራፊክ ማኔጅመንት ኤጀንሲ አስታውቋል። ክልከላው የጸጥታና የትራፊክ ቁጥጥር ስር አካላት በሚተከሱባቸው የአዲስ አበባ ከተማ በሁሉም አካባቢዎች የሚንቀሳቀሱ ባለ ሁለት እግር ሞተር ብስክሌቶች በሙሉ የሚያካ ተጥመሆኑም ተገልጿል የሞተር ብስክሌቱ ባለንብረቶች ሆኑ አሽከርካሪዎች ይህንኑ ግልከላ መሰረት በማድረግ እስከ ተጠቀሰበት ቀን ድረስ በትግስት እንዲጠብቁም የትራፊክ ማኔጅመንት ኤጀንሲው የጠየቀ ሲሆን ግልከላውን በሚተላለፍበት አካላት ጥብቅ እርምጃ የሚወሰድ መሆኑን አሳስቧል በህገወጥ የወርቅ ንግድ መስፋፋት መንስኤ ሆኗል የተባሉ የማዕድን አዋጆች ሊሻሻል ነው ተብሏል። የማዕድን ሚኒስቴር ላለፉት 12 ዓመታት ሲሰራበት የነበረውና ህገወጥ የወርቅ ንግድ እንዲስፋፋ መንስኤ መሆኑን የተነገረውን አዋጅ በማሻሻል አዲስ የማዕድን አዋጅ ሊያጸድቅ መሆኑን አስታውቋል። የተቋሙን የ2015 ሩብ ዓመት የሥራ ፈጻጸም በተመለከተ ጋዜጣዊ መግለጫ የሰጡት የማዕድን ሚኒስትሩ ታከለ ኡማ አዲስ የማዕድን አዋጅ ሊጸድቅ መሆኑን ተናግሯል። ህገወጥ የወርቅ ንግድ እንዲስፋፋ የቀድሞ የማዕድን አዋጅ አንደኛ መንስኤ በመሆኑም አዲስ አዋጁ አርቅቆ የማጽደቅ አስፈላጊ ሁኔታ መገኘቱን ገልጸዋል። ወርቅ በባህላዊ መንገድ በጥሩ ሁኔታ ቢመረት ባህላዊ ወርቅ አምራቾች ግን ምርቱን ወደ ብሔራዊ ባንክ እያመጡ አለመሆኑንም ኢንጂነሩ ገልጸዋል። ወርቅ ሲመረት የማዕድን ሚኒስቴር የኢትዮጵያ ብሔራዊ ባንክ ራሱ አምራች ኩባንያው በመሆኑም ሶስት አካላት ተቀናጅተው ስለሚሰሩ ኩባንያው የሚያመርተውን ወርቅ ወደ ብሔራዊ ባንክ እንደሚያስገባ ባህላዊ ወርቅ አምራቾች ግን በግለሰብ ደረጃ ስለሚያመርቱ ሁሉ የሚያመርቱትን ለብሔራዊ ባንክ ገቢ እንደሚያደርጉም ገልጿል። ባላይ የወርቅ አምራቾች ምርታቸውን ለብሔራዊ ባንክ ገቢ የሚያደርጉት እንደ አምራቾች ኩባንያዎች ከማዕድን ሚኒስቴርና ከብሔራዊ ባንክ በቅንጅት ስለማይሰሩና የምርት መጠኑን ማወቅ አለመቻሉንም ያብራሩት እንደገለጹት ከሆነ በባላይ መንገድ የሚመረተው ወርቅ ወደ ብሔራዊ ባንክ ሳይገባ በኮንትሮባንድ ወደ ውጭ የሚሄደው የማዕድን አዋጅ በግልጽ ደረጃ ወርቅ እንዲመረት ስለሚፈቅድ ነው። በመሆኑም አዲሱ የማዕድን አዋጅ ስራ ላይ ሲውል የወርቅ ኮንትሮባንድ ችግርን ሊቀርፍ እንደሚችልም ተጠቁሟል። በትናንትና ዕለት ከምሽቱ 4 ሰዓት እስከ ሌሊቱ 8 ሰዓት ተኩል በተከናወነ ዘመቻ ከ200 በላይ ወጣቶች በቁጥጥር ስር ውለዋል። ዘመቻው በትልልቅ የምሽት ቤቶች መከናወኑም ተነግሯል። በትናንትና ዕለት በአዲስ አበባ ከተማ ከምሽቱ 4 ሰዓት እስከ ሌሊቱ 8 ሰዓት ተኩል በከተማችን የጸጥታ የጋራ ግብረ ኃይል በከተማ በአዋቂ ድርጊቶች ላይ በተወሰደ የተደራጀ እርምጃ መወሰኑም ተነግሯል። በቂርቆስ ክፍለ ከተማ ሪቮ አዲስ ላውንጅ 87 የሺሻ አቃና በድርጊቱ ተሳታፊ 200 ወጣቶች አቤም ሆቴል 22 የሺሻ አቃና 8 ወጣቶች ናሽናል ሆቴል 16 የሺሻ አቃና 67 ወጣቶች ሙሲሳ ሆቴል 7 የሺሻ አቃ በቦሌ ክፍለ ከተማ ቀነኒሳ ሆቴል 35 የሺሻ አቃ ዘንባባ ላውንጅ 28 የሺሻ አቃ የካ ክፍለ ከተማ ቤልቪ ሆቴል 86 የሺሻ አቃና 54 ሰው በጥቅሉ በሶስቱ ክፍለ ከተማ 7ቱ ቤቶች ታሽጓል። 281 የሺሻ አቃና 330 ሰው በቁጥጥር ስር ከተደረጉ በኋላም 200 ወጣቶች በምክር እንዲለቀቁም ተደርጓል ነው የተባለው። 130 ሰዎች ግን በቁጥጥር ስር ውለው በህግ መታየትም ጀምሯል ተብሏል። በተከናወነው ኦፕሬሽን የአዲስ አበባ ፖሊስ የሰላምና ጸጥታ የደንብ ማስከበር ተሳትፎበታልም ተብሏል።
በኔፓል የደረሰውን የአውሮፕላን አደጋ ተከትሎ ሀገሪቱ የሐዘን አዋጅ ላይ ትገኛለችም ተባለ። በኔፓል በትናንትናው ዕለት የደረሰውን የአውሮፕላን አደጋ ተከትሎ የ68 ሰዎች ህይወት አልፏል። በአውሮፕላኑ መንገደኞቹን አሳፍሮ ከኔፓል ዋና ከተማ ከካትማንዱ ወደ ቱሪስት ከተማ ወደ ሆነችው ባጋራ ሲበር አደጋው ደርሷልም ነው የተባለው። አደጋው የቲበት ተሰኘው አየር መንገድ ንብረት በሆነው አውሮፕላን ላይ የደረሰ ሲሆን ወደ አየር ማረፊያው ሲቃረብም በከፍተኛ ሁኔታ ሲንከባለል የሚያሳይ የቪዲዮ ምስል መታየቱም ተገልጿል። የአደጋ መንስኤው ምን እንደሆነ ግልጽ ባይሆንም በኔፓል ለሞት የሚዳረጉ የአየር መንገዶች አደጋዎች ታሪክ እንዳለም ተጠቁሟል። በመቶዎች የሚቆጠሩ የኔፓል ወታደሮችም ያሳተፈ የነፍስ አድን ዘመቻ በጨለማ ምክንያት የተቋረጠ ሲሆን ዛሬ ማለዳ ቀጥሏልም ነው ያሉት። ከአየር ማረፊያው 1 ኪሎ ሜትር ርቀት ላይ በሚገኘው የሴቲ ወንዝ ገደል ውስጥ በተቃጠለው የአውሮፕላኑ ክፍል ዙሪያ የነፍስ አድን ሰራተኞች ጥረት ሲያደርጉም የሚያሳይ ምስል መለቀቁም ተመላክቷል። ማረጋገጥ ባይቻልም 72 ተሳፋሪዎች እና የአውሮፕላኑ ሰራተኞች ህይወትም አልፏል ነው የተባለው። ነገር ግን በርካታ ሰዎች ከባድ ጉዳት ቢደርስባቸውም በህይወት ሊተርፉ አልቻሉም ነው የተባለው። በኔፓል የአቪዬሽን አደጋዎች የሚከሰቱ ሲሆን ብዙውን ጊዜ በሩቅ ማኮብኮቢያዎች የተነሳና ድንገተኛ የአየር ሁኔታ ለውጦች ምክንያት አደገኛ ሁኔታዎችም ሲያደርስ ነው ብለዋል። ለመንቀሳቀስ በጣም አስቸጋሪ የሆነ አካባቢ ነው ተብሏል። አዲሱ የብሔራዊ ቲያትር ህንጻ ከ1.5 ቢሊዮን ብር በላይ ኪሳራ አስከትሏል ተብሏል። ከ1.5 ቢሊዮን ብር በላይ ኪሳራ አስከትሏል የተባለው አዲሱ የብሔራዊ ቲያትር ህንጻ እንደ አዲስ መታየት አለበት ተብሏል። በሶስት ዓመታት ጊዜ ውስጥ ለማጠናቀቅ በማለም በ2011 ዓመተ ምህረት ላይ ግንባታውን የጀመረው የኢትዮጵያ ብሔራዊ ቲያትር አዲስ ፕሮፌሽናል ህንጻ ግንባታ በጊዜ ባለመጠናቀቁ በመንግስት ላይ ከ1.5 ቢሊዮን ብር በላይ ኪሳራ አስከትሏልም ተብሏል። በከተማና መሰረተ ልማት ሚኒስቴር የፌዴራል መንግስት ህንጻዎች ግንባታ ፕሮጀክት ጽህፈት ቤት ከአፍሮ ጽዮን ኮንስትራክሽን ኃላፊነት የተወሰነ የግል ኩባንያ ጋር የህንጻውን ግንባታ ከ1.4 ቢሊዮን ብር በላይ በሆነ በጀት በሶስት ዓመታት ውስጥ ሰርቶ ለማጠናቀቅ ውል ተይዞ እንደነበርም ተገልጿል። ይሁን እንጂ ተቋራጮ ኩባንያው በነበረው ደካማ አፈጻጸም በአንድ ዓመት ከስድስት ወር ጊዜ ውስጥ ቢያንስ 22% መስራት የነበረበት ቢሆንም መስራት የቻለው ግን 6% ብቻ በመሆኑ በግንባታው ከፍተኛ መጓተት መፈጠሩም ተስተውሏል። በአሁኑ ወቅት ኦቪድ ግሩፕ ከተባለው አገር በቀል ድርጅት ጋር በቀጥታ ውል ተፈራርሞ ግንባታው በቀጣይ 3 ዓመታት ውስጥ በ2.9 ቢሊዮን ብር ተገንብቶ ለስራ እንደሚውልም ተመላክቷል። የኢትዮጵያ ብሔራዊ ቲያትር አዲስ ፕሮፌሽናል ህንጻ ግንባታ በ6200 ካሬ ሜትር ላይ በሁለት ብሎኮችና 11 ከፍታ ወለል እንደሚኖረውም ተመላክቷል። ረዳት ፕሮፌሰር ሀርቃ ሩዬ ከዚህ ዓለም በሞት ተለዩ። የቀድሞው የኢፌዴሪ ህዝብ ተወካዮች ምክር ቤት አባል የነበሩት ረዳት ፕሮፌሰር ሀርቃ ሩዬ ከዚህ ዓለም በሞት መለየታቸውን መረጃዎች ያመላክታሉ። ረዳት ፕሮፌሰር ሀርቃ ከ1992 እስከ 1997 እንዲሁም ከ1998 እስከ 2002 ዓ.ም ለሁለት የምክር ቤት ዘመናት የኢትዮጵያ ፓርላማ አባል በመሆን አገልግለዋል ነው የተባለው። በፍትህ ሚኒስቴር በሚኒስትርነት እንዲሁም በሲቪል ሰርቪስ በአዲስ አበባና በሐዋሳ ዩኒቨርሲቲዎች ደግሞ በመምህርነት አገልግለዋል ነው የተባለው። ረዳት ፕሮፌሰር ሀርቃ ባደረባቸው ህመም በህክምና ሲረዱ ቆይተው ጥር 7 ቀን 2015 ዓ.ም በ74 ዓመታቸው ከዚህ ዓለም በሞት መለየታቸውን መረጃዎች ያመላክታሉ። ረዳት ፕሮፌሰር ሀርቃ ስርዓተ ቀብር ነገ ጥር 9 ቀን 2015 ዓ.ም በሐዋሳ ቅዱስ ገብርኤል ቤተክርስቲያን ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ከቀኑ 6 ሰዓት ላይ የሚፈጸም መሆኑን ከኢፌዴሪ የህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። ለሰዓቱ ያዝናቸው መረጃዎች እነዚህ ነበሩ። መልካም ቀን።